ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች ዛሬ በዚህ ቪዲዮ ስትረስን ለመቀነስ ምን እናድርግ በሚል ርዕስ አጠር ያለ ቆይታ እናደርጋለን አብራችሁኝ ነው በርካታ ሰዎች why should i read more ለምን ብዙ ማንበብ ያስፈልገኛል ዝም ብዬ የዩቲዩብ ቪዲዮ ብከታተል አይሻለኝም ወይ ሲሉ ይስማሉ ሰው መጽሐፍ ካላነበበ አምሮውን በአዳዲስ ዕውቀቶች ካልሞላ እየደነዘዘና አቅሙን ያጣ ይሄዳል Reading is to the mind what exercise is to the body ሲባል ሰምታችሁ ይሆናል ሰውነታችን ኤክሰርሳይዝ እንደሚያስፈልገው ሁሉ አእምሮአችን ኤክሰርሳይዝ የሚያደርገው በንባብ ነው ስፖርት ሰርታችሁ ሩጫ ሮጣችሁ ስትጨርሱ ሰውነታችሁ እንደሚነቃቃ ሁሉ አእምሮአችሁም መጽሐፍ ስታነቡ ይነቃቃል የማሰብ አቅማችሁ ደግሞ እየጨመረ ይሄዳል መጽሐፍ ስታነቡ it improves your focus and concentration ማንበብ ስትረስ እየቀነሰ ትኩረታችን ደግሞ እየተሻሻለ እንዲመጣ ያግዘናል አምሮአችን ሜዲቴት እንዲያደርግና ትኩረታችን እንዲያድግ ይሆናል በዚህ በመኖርበት ዘመናዊ ምድር ሰዎች ትኩረት የማድረግና ሐሳባቸውን የመሰብሰብ ችግር ስለሚገጥማቸው ለከፍተኛ ስትረስ ሲጋለጡ ይስተዋላል በጥቂት ደቂቃዎች ብቻ አንድ ሰው የላፕቶፕ ኮምፒውተሩን ከፍቶ ስራ ሲሰራ ሐሳቡን የሚበታትኑ ነገሮች ይገጥሙታል ኦንላይን ሰዎች መልእክት ይጽፉለታል ቴክስት ያደርጉለታል ኢሜይል ይደርሰዋል እንዲህ ያሉ ሐሳብን የሚበታትኑ ነገሮችን መቆጣጠር ካልቻላችሁ የስትረስ ደረጃችሁ እያደገና የፕሮዳክቲቪቲ ወይም ደግሞ የምርታማ ኃይላችሁ እየቀነሰ ስለሚመጣ ልብ ልትሉ ይገባል መጽሐፍ ስታነቡ ትኩረታችሁ ሙሉ በሙሉ መጽሐፉ ታሪክ ላይ ስለሚሆን በአእምሯችሁ እየመጡ የሚረብሿችሁ ሐሳቦች በሙሉ ጸጥ ይላሉ በነገራችን ላይ ስራ ከመጀመራችሁ በፊት ከ15 እስከ 20 ደቂቃ ብታነቡ በስራችሁ ላይ የሚኖራችሁ ትኩረት በከፍተኛ ደረጃ ያድጋል እግረ መንገዳችሁም ደግሞ የምርታማነት ችሎታችሁ ይጨምራል ብዙ ማንበብ ጥሩ የሪላክሴሽን ቴክኒክ ነው መጽሐፍ ዕውቀት ማግኛ መንገድ ብቻ ሳይሆኑ መዝናኛም ጭምሮች ናቸው ለተወሰኑ ጊዜያት ካላችሁበት ህይወት ወጣ ማለት ተፈልጋችሁና በሌላው ዓለም ያለውን ህይወት ለማወቅ ዛሬ የአውሮፕላን ትኬት ቆርጣችሁ መብረር አይጠበቅባችሁ መጽሐፍት ሌላ ዓለም ያለውን ህይወት ግልጥ አድርገው ይነግሯችኋል ብዙ ሰዎች መጽሐፍ በማንበብ ችግሮቻቸውን ረስተው ራሳቸውን ከማሳደግ ይልቅ ዝም ብለው በመጨናነቅ ለከፍተኛ ስትረስ ሲጋለጡ ይስተዋላል እንደ አውሮፓያን አቆጣጠር በ2009 የተሰራው ምርምር እንደሚያሳየው ከሆነ Reading is the most effective way to overcome stress. ሰዎች ሙዚቃ በማዳመጥ፣ ቡና በመጠጣት፣ የእግር ጉዞ በማድረግ ስትረስን ለማሸነፍ ሲሞክሩ የነበሩት አሁን ደግሞ መጽሐፍን በማንበብ ስትረስን ለማስወገድና ለመዋጋት ጥረት ሲያደርጉ እየተስተዋሉ እንደሆነ ጥናቱ ይጠቁማል። It took 6 minutes to relax once they started turning pages. መጽሐፍ አንስተው ማንበብ ሲጀምሩ ገና በ6 ደቂቃ ውስጥ ፈታ ማለት እንደሚጀምሩ ይናገራሉ። ራሳችሁን መጽሐፉ ስትከቱ የየዕለቱን ስትረስ ቀንሳችሁ ውጤታማ የሆነ ቀን ትውላላችሁ። Scientific studies show that reading makes you smarter. ሩጫ መሮጥ፣ ስፖርት መስራት አእምሮን እንደሚያሳድግ ሁሉ መጽሐፍ ስታነቡ ደግሞ ጥበበኛና ብልህ ትሆናላችሁ። መጽሐፍ ማንበብ ስትረስን ማጥፋት አእምሮን ማሳደግ ብቻ ሳይሆን ሌላ ጥቅምም አለው። It can slow down the process of dementia and Alzheimer's disease. የመርሳት ህመምንና ከአእምሮ ህመም ጋር ተያይዘው የሚመጡ የስብዕና መዛባትን ጭምር ያዘገያል። በተለይ እድሜ እየጨመረ ሲመጣ ይህ ይስተዋላል። ማንበብ ጤና ስለሆነ ልንፈልገው ይገባል። የሆነ ወቅት ስራችሁን፣ ገንዘባችሁን፣ ንብረታችሁን ጤናችሁን ሁሉ ባንዴ ልታጡ ትችላላችሁ ነገር ግን እዚህ ጋር ማስተዋወስ የሚገባው your knowledge can never be taken from you እውቀታችሁን ከናንተ ሊወስድ የሚቻለው ማንም የለም ስለዚህ በትጋት አንብቡ ጤናችሁን ጠብቁ ስትረሳችሁን አስወግዱ ዛሬ ይህ ዋና መልእክቴ ነው ስለተከታተላችሁኝ አመሰግናለሁ ቪዲዮውን ከወደዳችሁት ላይክ እና ሰብስክራይብ አድርጉ ሼር በማድረግ ደግሞ ለሌሎች አጋሩ በሌላ ቪዲዮስ ከመገኛችሁ በእያላችሁበት እግዚአብሔር ሰላም ይብዛላችሁ አብሬ የነበርኩት አብርሃም ነበርኩ ደህና ሁኑ ቻው